ሰላም እንደምን ቆያችሁ? እኔ ተመስገን እባላለሁ። በዛሬው ቪዲዮዬ ላይ በአንድ ኮማንድ ሁሉንም ዋይፋይ ፓስወርዶች እንዴት ማወቅ ይቻላል የሚለውን እናያለን። ሰብስክራይብ፣ ላይክ፣ ሼር አድርጉ። አብራችሁኝ ቆዩ። ተመልሻለሁ። በአንድ ኮማንድ ሁሉንም ዋይፋይ ፓስወርድ ማወቅ በጣም ጠቃሚ ነው። ምክንያቱም ብዙ ፓስወርዶችን እንገባለን ይረሱብናል። ስለዚህ እነዚህን ፓስወርዶችን በቀላሉ እንዴት ከኮምፒውተራችን ላይ አክሰስ እንደምናደርግ በአንድ ኮማንድ እናያለን። መጀመሪያ የዋይፋይ ሊስታችሁን ማወቅ አለባችሁ። ዋይፋይ ሊስታችሁን ለማወቅ እዚች ዋይፋይ አዳፕተሯ ላይ ወይም ዋይፋይ አይካኗ ላይ ራይት ክሊክ ታደርጉና ጀስት ቀጥታ ሄዳችሁ ዋይፋይ ላይ ትገቡና ማኔጅ ናውን ኔትወርክስ ብላችሁ ስትገቡ ነምበር ኦፍ ዋይፋይ ኮኔክትድ የሆኑ ዋይፋዮች አሉ። የእነዚህም ፓስወርድ ባላውቅ የእነዚህም ፓስወርድ በቀላሉ እንዴት ማግኘት እንደምንችል እናያለን ማለት ነው። ስለዚህ ይህን ደሞንስትሬሽን እናያለን። ስለዚህ ቀጥታ ወዴት እንሄዳለን? ሲኤምዲ ኮማንድ ፕሮምፕት ላይ እንሄዳለን። እዚች ጋር ስታርት ላይ ትገቡና ሲኤምዲ ብላችሁ ትጽፋላችሁ። ሲኤምዲ ከጻፋችሁ በኋላ ራይት ክሊክ አድርጋችሁ ኦፕን አስ አድሚኒስትሬተር ወይም ራን አስ አድሚኒስትሬተር ትላላችሁ። ራን አስ አድሚኒስትሬተር ትሉና ራን አስ አድሚኒስትሬተር ከከፈተላችሁ በኋላ ምን ትላላችሁ? ኔት ኤስኤች ደብሊው ላን ሾው ፕሮፋይልስ ትላላችሁ። ፕሮፋይልስ ኤን ትጽፋላችሁ። ከዛ ኢንተር ስትሉ ነምበር ኦፍ ደብሊው ላይኖችን ወይም ዋይፋዮችን ያመጣላቸዋል። በጣም ብዙ ናቸው እኔ ጋር ኮኔክት ያደረኳቸው። ስለዚህ የእነዚህን ፓስወርድ ቀጥታ ወደ ሲ ድራይቭ ወስዶ ሴቭ እንዲያደርግ እንነግረዋለን ማለት ነው። ከዛ እቺ ዋነኛዋ ኮማንድ ኔት ኤስኤች ብላችሁ ደብሊው ላ ኤክስፖርት ፕሮፋይል ፎልደር ላይ የቱ ጋር ፎልደር እንደምታስቀምጡ ፎልደር ብላችሁ የሆነ ፎልደር ላይ ራሱ ያስቀምጥላቸዋል ማለት ነው። ከዛ እዚህ ኳልስቱ ሲ ድራይቭ ላይ ሲ ላይ ሁለት ነጥብ ባክ ስላሽ ታደረጉና ስፔስ አድርጋችሁ ኪ እዚህ ኳልስቱ ክሊር ትላላችሁ ማለት ነው። ከዛ እቺን ምን ያደርጋል? ሲ ድራይቭ ላይ የሆነ ፎልደር ፈጥሮ ጀስት ዋይፋይ ፓስወርዳችሁን ሴቭ ያደርጋል። ከጻፍን በኋላ በትክክል መጻፍ አለባችሁ። ኔት ኤስኤች ደብሊው ላን ኤክስፖርት ፕሮፋይል ፎልደር ሲ ኪ ክሊር ትላላችሁ። ያው የፓስወርዱን ወይም ኪውን ክሊር አድርጎ እንዲያስቀምጥላችሁ ታደርጋላችሁ ማለት ነው። ከዛ ኢንተር ትላላችሁ። የሁሉንም ፓስወርድ አስቀምጧል ወይም እዛ ሄዳችሁ ፎልደሩን አክሰስ ማድረግ ያስፈልጋል ማለት ነው። ሲን ትከፍቱና ሲ ላይ የሁሉንም ፓስወርድ እንዲህ ታገኛላችሁ ማለት ነው። ስለዚህ እቺን ምን ታደርጋላችሁ? ሁሉንም ዋይፋዮች እዚህ ጋ መጥተዋል፣ ሁሉም ሊስት ሆነው መጥተውላችኋል። እቺን ምን ትላላችሁ? ኮፒ ትሉና ሳሜር እዚህ ጋ ፎልደር ትፈጥሩን ኒው ፎልደር ትሉና ይህን ትዘጋላችሁ። ይሄ አይጠቅም። እዚህ ፎልደር ላይ ይህን ፎልደር እከፍታለሁ። ከዛ እዚህ ጋር ፔስት አረጋችኋለሁ ማለት ነው። ከዛ ግን ስትከፍቱ ራይት ክሊክ አድርጋችሁ በኖት ፓድ ምናምን ነው መክፈት ያለባችሁ፣ ወይ በኖት ፓድ ወይ በወርድ ፓድ መክፈት አለባችሁ ማለት ነው። እኔ ኦፕን ዊዝ ኖት ፓድ እላለሁ። ስለዚህ ፓስወርዱን እንዴት ነው ማገኘው የሚለውን እናያለን ማለት ነው። ፓስወርዱን እንዴት ነው ማገኘው? እንዴት ነው ፓስወርዱን አክሰስ ማድርገው? ለምሳሌ የዚህን የክላውድ የሚል ዋይፋይ አለ። እዚህ ላይ ገብታችሁ ኦፕን ስትሉ ቀጥታ ወደ ኪ ማቴሪያልስ ላይ ትሄዱና እዚች ጋር የዋይፋይ ስንት ነው? 876543321 ይላል። ይሄኛው ነው የዚህ ፓስወርድ እንደዚህ አክሰስ ማድረግ የሁሉንም ተራ በተራ አክሰስ ማድረግ ትችላላችሁ ማለት ነው። ይሄ በጣም ጠቃሚ ነው። ፓስወርዱን ሁሌ መጠየቅ የለብኝም። ስለዚህ ቀጥታ በቀላሉ አክሰስ ማድረግ እችላለሁ ማለት ነው። ስለዚህ ይሄ በጣም ይጠቅማችኋል ብዬ አስባለሁ። ስላዳመጣችሁ እጅግ በጣም አመሰግናለሁ።